የጌታ ቤተሰብ ቅዱሳን ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም ላችኋለሁ። ሰላምታዬ ይድረሳችሁ። ዛሬ ከተወሰኑ ወቅቶችና ሳምንታት በኋላ እንደገና ይህንን የፌስቡክ ላይቭ አገልግሎትን ይዤ መጥቻለሁ። በተለያዩ ምክንያቶች በጉዞ ቤተክርስቲያን ተከላላይ ስለነበርን በነዛ ላይ ትኩረት በማድረግ በተለያየ አዲስ አበባ ላይ ራብሳብ ከባቢ አንድ አዲስ አጥቢያ ጀምረን ያንን ለማደራጀትና ለማቋቋም በነበረን ሩጫ ምክንያት ትኩረቴን ወደዛ ድርጅት ስለነበረ ይሄንን አገልግሎት ለጊዜ አቁሜ ነበር። አሁን እግዚአብሔር ረድቶን የጀመርናቸው አገልግሎቶች መስመር ስለያዙ ይሄንን የፌስቡክ ወዳጆቼን ወንም በፌስቡክ የምትከታተሉኝ እግዚአብሔር ሰዎችንም በእግዚአብሔር ቃል ለመدرس ከዚህ በፊት ያጠናን ያቆየነውን የሐዋርያትን ሥራ መጽሐፍ ጥናታችንን ዛሬ እንደገና እንጀምራለን። ሁላችሁም ወንም ስትከተሉኝ የነበራችሁት ወንድሞችና እህቶች እንደምታውቁት ከሐዋርያት ሥራ መጽሐፍ አንድ ጀምረን በጌታ በኢየሱስ ክርስቶስ የተጀመረው አገልግሎት በመንፈስ ቅዱስ አማካይነት በሐዋርያት ሕይወት ውስጥ እንዴት እንደቀጠለ በቤተክርስቲያን እንዴት እንደተተከለች በቤተክርስቲያን መተከል ምክንያት የመጡትን በረከቶችና ተግዳሮቶችን እያየን ቆይተናል። ዛሬም ደግሞ እዚህ ስክሪኑ ላይ እንደምትመለከቱት ወንጌልና የወንጌል አገልግሎት ተግዳሮት የአንድ ሳንቲም ሁለት ገጽታዎች በሐዋርያ ጳውሎስ ሕይወትና አገልግሎት ውስጥ እንዴት እንደነበሩ ሐዋርያ ሥራ ምዕራፍ 14ን በጥቅሉ እንመለከታለን። መጽሐፍ ቅዱሳችን በግልጽ እንደሚያስተምረው የወንጌል አገልግሎት መከራን የሚያስከትል በመከራ ውስጥ የሚሰጥ አገልግሎት እንደሆነ ወንጌልን ማገልገል ብቻ ሳይሆን ጌታ ኢየሱስ ክርስቶስንም መከተል መከራውንም ጭምር ለመካፈል እንደሆነ መጽሐፍ ቅዱሳችን ስለሚናገር ስለ ወንጌል ሲናገር ወንጌልን የሚገዳደር ወንጌልን የሚቃወም ተግዳሮት እንደሚኖር የተረጋገጠ ስለሆነ ይሄንኑ ደግሞ እኛም በሐዋርያ ጳውሎስ ሕይወት ውስጥ የተከሰቱትንና ሐዋርያ ጳውሎስ የሰጣቸውን ምላሾች በማየት ለራሳችን አገልግሎትና ለራሳችን ትምህርት አድርገን ሌሎች ወንድሞቻችንን ለማጽናናት ይረዳን ዘንድ ይሄንን ክፍል እንመለከታለን። እግዚአብሔር እንዲረዳን እንጸልያለን። እግዚአብሔር አምላካችን ሆይ ይሄንን ክፍል በመናጠናበት ወይንም በመነጋገርበት ጊዜ ለትምህርታችን፣ ለጥቅማችን፣ ለእድገታችን፣ ለመጽናናታችንና እግዚአብሔር ሌሎችንም ለማነጽ እንዲሆን በኢየሱስ ክርስቶስም እጸልያለሁ። አሜን። ሐዋርያ ሥራ ምዕራፍ 14 ከ13 የሐዋርያ ሥራ ምዕራፍ 13 የተከተለ ወይንም የሐዋርያው ጳውሎስ የወንጌል አገልግሎት ወይንም ሚሽነሪ ጉዞ የመጀመሪያውን አገልግሎት ጳውሎስና የጳውሎስ ቡድን በሚንቀሳቀስባቸው ቦታዎችና ወንጌል በሚሰብክባቸው ቦታዎች ላይ እንዴት ስደት ይከተላቸው እንደነበረ የምንመለከትበት ክፍል ነው። በተለይም ሐዋርያ ጳውሎስ በምዕራፍ 13 ላይ በአንጾኪያ ያለችው ቤተክርስቲያን በመንፈስ ቅዱስ ምሪት ሐዋርያ ጳውሎስንና ባርናባስን ከመንፈስ ቅዱስ ከሰሙት ድምጽ የተነሳ ቃል የተነሳ ጸልዮ እጆቻቸውን ጽኖ መንፈስ ቅዱስ መርቷቸው ለወንጌል አገልግሎት ወደ ከቤተክርስቲያን ወጥተው በቀጥታ ጉዞ እንደጀመሩና የመጀመሪያውን አገልግሎታቸውንም እንደጀመሩ እንመለከታለን። ይህ የወንጌል አገልግሎት አፋቸውን በከፈቱበት በመጀመሪያው አገልግሎት ተቃውሞ እንደገጠማቸው እንመለከታለን። በተለይ ምዕራፍ 13 ቁጥር 8 ላይ ጠንቋዩ ይላል። ምዕራፍ 7 ላይ ጀምሮ እንዲህ የሚል መልእክት እናገኛለን። እነርሱም አስተዋይ ሰው ከሆነው ሰርጊዮስ ጳውሎስ ከሚባል አገረ ገዢ ጋር ነበረ። ይህም ባርናባስ ሳውልን ወደ እርሱ ጠርቶ የእግዚአብሔርን ቃል ሊሰማ ፈለገ። ጠንቋዩ ኤልማስስ ስሙ እንዲሁ ይተረጎማልና አገረ ገዢውን ከማመን ሊያጣምን ፈልጎ ተቃወማቸው። ጳውሎስም የተባለው ሳውል ግን መንፈስ ቅዱስን ተሞልቶ ትኩር ብሎ ሲመለከተው አንተ ተንኮልና ክፋትም ሁሉ የሞላብህ
የዲያብሎስ ልጅ የጽድቅ ሁሉ ጠላት የቀናውን የጌታን መንገድ ከማጣመም አታርፍምን ብሎ ሲገስጸውና ሲናገር እንመለከታለን። ስለዚህ ሐዋርያ ጳውሎስ በዚህ ስፍራ ላይ ወንጌልን ለመስማት የተዘጋጀ ወንም እግዚአብሔር ወደ እምነት እንዲመጣ ልቡን ያዘጋጀው የአካባቢው ገሽ ሐዋርያ ጳውሎስንና ባርናባስን አብሮት አብሯቸው የነበሩትን ቡድኖች ጠርተው የሚሰብኩትን ወንጌል በፈለገ ጊዜ አጠገቡ የነበረው ጠንቋይ ይህ ሰው ወንጌልን ሰምቶ እንዳይድን ተቃውሞ በማቅረብ እንቅፋት ሲሆን እንመለከታለን። ይህንን እንቅፋት የመጀመሪያው በተለይም በቀጥታ ለሚሽነሪ ለተልእኮ ጉዞ ከወጡ በኋላ የመጀመሪያው ተቃውሞ የገጠማቸው ተግዳሮት የገጠማቸው ከጠንቋይ ከአስማተኛ ነው። እንግዲህ ጠንቋይና አስማተኛ ወይንም ጠንቋይ በአጋንንት ኃይል የተሞላ በአጋንንት መንፈስ የተሞላ በዚህ ከዚህም የተነሳ እየተነቆለ ለራሱም ሆነ ለሚያስተዳድሩት ገቢን እያገኘ የሚኖር ሰው ስለሆነ ይህ ሰው ለራሱም ቢሆን ወይንም በሌሎች ሰዎች ስር ለሌሎች ጥቅም የሚጠነቁልን ቢሆን ጥቅም የሚያገኝበት ነገር የሚያበቃበትና ሰው እሱን ተስፋ ከማድረግ ልክ ክርስቶስ ኢየሱስን በማመን ከእግዚአብሔር ጋር ህብረት በማድረግ ከእስራት ነፃ የሚወጣበት ወንጌል ሲሰበክ ደስተኛ ባለ መሆኑ ምክንያት አገረገጂውን በተለይም አገረገጂውን በወንጌል ለመድረስ እነ ጳውሎስም ሆኑ እነ ጳውሎስ በተዘጋጁበት ጊዜ እንቅፋት በመሆን በመካከል ሲገባ ነው የምንመለከተው። ከዚህም የተነሳ ይህንን ተግዳሮት ሐዋርያ ጳውሎስ በከፍተኛ በመንፈስ ቅዱስ በመሞላት ከአፉ የእግዚአብሔርን ቃል በመናገር ሰውየው ያለበትን ሁኔታ በመናገር ክፋቱንም በመናገር ይህንን ተቃውሞ ካላቆመ ደግሞ ሊደርስበት የሚችለውንም ነገር በመናገር ይህንን ተግዳሮት ሲቋቋም ነው የምንመለከተው። አንተ ተንኮል ሁሉ ክፋትም ሁሉ የተሞላብህ የዲያብሎስ ልጅ የጽድቅም ሁሉ ጠላት የቀናውን የጌታን መንገድ ከማጣመም አትመለስም። ልቡ የተጣመመ አጋንንትን የተሞላ በክፋትም የተሞላ ከዲያብሎስ ጋር ህብረት ያለው ሰው መልካም ነገር ስለማይኖረው የጽድቅን ነገር የሚቃወም ሰው እንደሆነ ከዚህ መንገድ አትመለስምን አንት የዲያብሎስ ልጅ ስለንመለከታለን። አሁንም ነው የጌታ እጅ በአንተ ላይ ናት እውርም ትሆናለህ እስከ ጊዜውም ፀሐይን አታይም አለው። ያን ጊዜም ጭጋግና ጨለማ ወደቀበት በእጁም የሚመራውን ሰው እየዞረ ፈለገ። በዚያን ጊዜ አገረገጂው የተደረገውን ባየ ጊዜ ከጌታ ትምህርት የተነሳ ተገርሞ አመነ ይላል። ይህንን ክፉ ተግዳሮት እግዚአብሔር እንዲያውም ሰውየው እንዳያምን ሲገዳደረውና ሲከላከል የነበረው አገረገጂ ይልቁንም የእግዚአብሔርን ኃይልና የቃሉን ስልጣን በማየት እንዲያምን ምክንያት አድርጎ እግዚአብሔር ሲጠቀምበት ነው የምንመለከተው። አንዳንድ ጊዜ ተግዳሮቶች ራሳቸው ተቃውሞች ራሳቸው ለወንጌል ግብአት ሆኖ እናገኛቸዋለን። ተግዳሮቱ ጥፋት ሳይሆን እንቅፋት ሳይሆን እግዚአብሔር ለግብአት አድርጎ ሪሶርስ አድርጎ ሊጠቀም እንደሚችል በዚህ ስፍራ ላይ እንማራለን። የዚህ የጠማማው የዲያብሎስ ልጅ ተቃውሞ እግዚአብሔር በጳውሎስ በኩል በመሆን ደግሞ ቃሉን የሚቃወመው ሰው ላይ እጁን በዘረጋ ጊዜ እጅ እግዚአብሔር እጅ ተዘርግታ ካደረገችው ተአምራት የተነሳ አገረገጂው የተናገሩትን የእግዚአብሔርን ቃል ስልጣንና ኃይል በአይኑ በማየት እንዳመነ እንመለከታለን። ጳውሎስም ይህንን ተግዳሮት በመንፈስ ቅዱስ በመመራት ከአንደበቱ የእግዚአብሔርን ቃል በግልጽነትና በኃይል በመናገር ከዚህም የተነሳው የተናገረው የጳውሎስ ቃል በዚህ ጠማማና ጠማማ በሆነው የዲያብሎስ ልጅ ለሆነው ለወንጌል የማይታዘዝ የሰይጣን ልጅ ለሆነው የጽድቅን መንገድ ለሚቃወም የእግዚአብሔርን የጽድቅን መንገድ በሚያጣምም ሰው ላይ አይኑን በማሳወር በመገለጡ ምክንያት አገረገዥው እግዚአብሔርን የፈለገ ወንጌልን ለመስማት የፈለገ ምንጊዜም ከዚህ በፊት ተነጋግረናል ምዕራፍ 10ን ባየንበት ጊዜ ላይ እግዚአብሔርን የሚፈልግ ሰው በየትኛውም ሁኔታ ውስጥ ቢሆን እግዚአብሔር ጋር መገናኘቱ አይቀርም። በዛ ስፍራ ላይ
ጴጥሮስን እግዚአብሔር ተጠቅሞ በመንፈስ ቅዱስ አማካይነት በመላእክ እየመራ እዛ አድርሶት ቆርኖሊዮስ ጌታን እንዳገኘና ወንጌል ወደ አህዛብ ሁሉ እንደገባ እንዲሁ እዚህም ዝብራ ላይ ሐዋርያ ጳውሎስን በመጠቀም ይህ አገረ ገዢ አህዛብ ነው። ይህ አገረ ገዢ እግዚአብሔርን የፈለገው ልቡ የእግዚአብሔርን ቃል ለመስማት የፈለገው ልቡ የተከፈተው ልቡ ከእግዚአብሔር ጋር እንዲገናኝ እግዚአብሔር ተግዳሮትና እንቅፋት የሆነውን ጠንቋዩ ላይ እጁን በመዘርጋት ተአምራትን በማድረግ ኃይሉን በመግለጥ ለሚሰብኩት ወንጌል ይህ አገረ ገዢ ልቡን እንዲሰጥ እንዲያመንና እንዲድን እግዚአብሔር ሲያደርግ እንመለከታለን። ጳውሎስም ይህንን ተግዳሮት በመንፈስ ቅዱስ ተሞልቶ መንፈስ ቅዱስ በመራው መንገድ በአንደበቱ ከተናገረው በእግዚአብሔር ቃል ተግዳሮቱን ድል በማድረግ የወንጌል ተልእኮውን ሲወጣና ይህ አገረ ገዢ እንዲያምን አገልግሎቱ ውጤታማ እንዲሆን እግዚአብሔር ሲያደርግ እንመለከታለን። ስለዚህ የጳውሎስ አገልግሎት ወንጌል አገልግሎት ከና ከመጀመሪያው ገና ከመጀመሪያው አፎን ከከፈተበት ጊዜ ጀምሮ ተቃውሞንና ተግዳሮትን ይዞበት ሲመጣ ነው የምንመለከተው። ጳውሎስ ሲጠራ እንኳን ጌታ ኢየሱስ ክርስቶስ ለሐናንያ ሲናገር ስለስሜ ስንት መከራ ስንት ተቃውሞ ሊሸከም በነገስታት ውስጥ በባለስልጣኖች ፊት ሊሸከም እንዳለ እኔ ነግሬዋለሁ ብሎ ለሐናንያ ሲናገር እንመለከታለን። ስለዚህ ጳውሎስ ተግዳሮት እንዳለበት ያውቃል። ወንጌልን ሲያገለግል የሚገጥመው በወንጌል የሚድኑ ሰዎች ድልና ደስታ ብቻ ሳይሆን ወንጌልን የሚቃወሙ ተግዳሮቶች እንደሚገጥሙት ያውቃል። ነገር ግን እነዚህ ነገሮች ሁሉ ቢገጥሙትም እንኳን ከማን ጋር እያገለገለ እንዳለ ለማን እያገለገለ እንዳለ በማን ኃይል እንዳገለገለ ያለ በማን ስልጣን እየተላከ እንደሆነ በሚገባ ስለተረዳ በሚገጥሙት ስደቶችና በሚገጥሙት የወንጌል ተቃዋሚዎች ተቃውሞ ጳውሎስ አንድም ጊዜ ሲርድ ሲንቀጠቀጥ ሲፈራ አንመለከትም። በየጊዜው ተቃውሞ በገጠመው ቁጥር እግዚአብሔር የሚያዘጋጅለትን መንገድ ሁሉ እየተጠቀመ ወንጌልን ወደፊት ሲያስከድ ነው የምንመለከተው። ጳውሎስ በየስፍራው የተጠቀመባቸው ስልቶች ይሄንን ተቃውሞ ለማለፍ የተጠቀመባቸው ስልቶችና መንገዶች የተለያዩ ናቸው። እንደየ አካባቢው ሁኔታ እግዚአብሔር በጊዜው እንደሚሰጠው ምሪት እነዚህን ተቃውሞዎች ተቋቁሞ አገልግሎቱን እስከ ፍጻሜው ድረስ ሲያስከድ ነው የምንመለከተው። የመጀመሪያውን ተቃውሞ በዚህ ስፍራ ላይ እንደምንመለከተው ከዚህ ከጠንቋዩ ከአስማተኛው ከዲያብሎስ ልጅ ከክፉ ከሰይጣን ልጅ የገጠመውን ለወንጌል እንቅፋት የሆነውን ካፉ በወጣ ቃል ተቃውሞ ምን ሲያደርግ ነው የምንመለከተው? በመንፈስ ቅዱስ ተሞልቶ በመገሰጥና በመናገር ያ የእግዚአብሔር ኃይል በመገለጡ ምክንያት ንጉሱ ወይንም አገረ ገዢው ጌታን ሲቀበል ነው የምንመለከተው። በተለይ ምዕራፍ 13 ላይ በምዕራብ 14 ላይም ስንመለከት ጳውሎስ በኢዮአቀመሜ እንደቀድሞ አይሁድ ምክራብ ገብቶ ከአይሁድ ከግሪክ ሰዎች ብዙ እስከሚያምኑ ድረስ ተናገረ ይላል። ጳውሎስ የአገልግሎት ስልቱ አንደኛው በየደረሰበት ከተማ በየደረሰበት ስፍራ የሚሰብካቸውን ሰዎችና የሚሰብክበትን ስፍራ ነው የሚፈልገው። ብዙውን ጊዜ ጳውሎስ ወደ አንድ ከተማ በሚገባበት ሰዓት ላይ አይሁዶች ወዳሉበት ስፍራ በመሄድ ጳውሎስ እግዚአብሔርን ስለሚያመልኩ በመጽሐፉ ስለሚያምኑ፣ ሁለተኛ ነገር ደግሞ የኢየሱስ ክርስቶስ መምጣት አስቀድሞ ለአይሁዶች በተሰጠው ተስፋ ቃል ፍጻሜ እንደሆነ ይሄንን ስለሚረዱ ወንጌልን ከእግዚአብሔር ቃል ተነስቶ ለመስበክና የተሰጠው የተስፋ ቃል ኢየሱስ ክርስቶስ እንደመጣና ወደ ወንጌል ለመጥራት ቅርብ የሆኑት እነሱ ስለሆኑ በየደረሰበት ከተማ አይሁዶች ወዳሉበት ምኩራቦች እየሄደ በዛ ስፍራ ላይ አገልግሎቱን ሲጀምር ነው የምንመለከተው። በአንዳንድ ከተማዎች እንደውም እንደዚህ የምኩራብና የሚሰበሰቡበትን ቦታ እስከሚያገኙ ድረስ ሐዋርያቱና ጳውሎስና ቡድኖቹ
በከተማው ውስጥ ቁጭ ብሎ ያንን ስፍራ እስከማግኘት እስከሚያገኙ ድረስ አገልግሎታቸውን እንኳን ሳይጀምሩ ቁጭ የሚሉበት ሁኔታ ነበር። ወደዚህ በየአቀመም የሚባልበት ስፍራ ላይ ሲመጣ ይቺ የአቀመ የአይዛብ ከተማ ነች። ነገር ግን አይሁዶች በየስፍራው ተበትነው ስለነበረ በዚችም ከተማ ውስጥ መኖራቸው የግድ ስለሆነ ጳውሎስ ወደሚሰበሰቡበት ስፍራ ላይ ሄዶ ወንጌልን ሲሰብክ ነው የምንመለከተው። ስለዚህ በዚያች ከተማ ውስጥ ጳውሎስ ወንጌልን በሚሰብክበት ጊዜ ከአይሁዶችም ሆነ ከአይዛቦች ወንጌልን የተቀበሉ በርካታ ሰዎችና በርካታ ፍሬ እንዳፈራ እንመለከታለን። ስለዚህ ምን ሆነ? ብዙ ሰዎች እስከሚያምኑ ድረስ ተናገሩ ነው የሚለው። ቡድኑ ነው የሚናገረው፣ ጳውሎስ ብቻ አይደለም። ጳውሎስ የቡድኑ መሪ ነው። ነገር ግን ከእሱ ጋር የነበሩት ቡድኖቹ ወንጌልን በከተማው ውስጥ ብዙ ሰዎች እስከሚያምኑ ድረስ ሲናገሩ ነው የምንመለከተው። ባመኑት ጥቂት ሰዎች አረኩም ቢሆንላቸው ከተማ በሙሉ ቢያምን ደስታቸው ነው። ምክንያቱም እግዚአብሔርም ቢሆን ሰው ሁሉ እንዲድን ነው ፍላጎቱ። ስለዚህ ብዙ ሰዎች እስከሚያምኑ ድረስ ሲናገሩ ተግዳሮት አልገጠማቸውም በመጀመሪያ ደረጃ ላይ። ነገር ግን ምንድን ነው የሆነው? ያላመኑት አይሁድ ግን የአይዛብን ልብ በወንድሞች ላይ አንስተው አስከፉ ይላል። ቅናት ገባባቸው። እነ ጳውሎስን ወንጌል የተቀበሉ አይዛቦች ስለነበሩ የነዚህ የአይዛቦችን ልብ ወንድሞችን ነው የሚለው በወንድሞች ላይ የአሕዛብን ልብ በወንድሞች ላይ አስነሱ አስከፉም። ምልክትና ድንቅ በእጃቸው ይደረግ ዘንድ እየሰጠ ለጸጋው ቃል ስለመሰከረው ስለ ጌታ ገልጠው እየተናገሩ ረዥም ወራትን በዛ ስፍራ ላይ ተቀመጡ። የሚናገሩት ሌላ አልነበረም። ምልክትንና ድንቅን በእጃቸው ያደርግ የነበረው ጌታ ኢየሱስ ክርስቶስ የተናገሩት የወንጌል ቃል እውነት እንደሆነ ሰዎች እንዲያምኑ የእግዚአብሔር ኃይል ሰዎች ማየት እንዲችሉና ወደ እምነት እንዲመጡ ተአምራትን እያደረገ ኢየሱስ ክርስቶስ ከነሱ ጋር አብሮ ይሰራ ስለነበረ የጸጋን ቃል ነው የሚለው በዚህ ስፍራ። ጸጋ ማለት የነጻ ስጦታ ማለት ነው። ስለዚህ እግዚአብሔር በነጻ በክርስቶስ ኢየሱስ በኩል ሰዎችን ለማዳን የሰራውን ስራ ተአምራቱን፣ ድንቁን፣ የኢየሱስ ክርስቶስ ሞትና ትንሣኤ በሱ በማመን በነጻ ወደ እግዚአብሔር መንግሥት የሚገባበት በር እንደተከፈተ ይህንን የጸጋ ቃል ሲናገሩ ነበር። ስለ ስጦታ አይደለም በዚህ ስፍራ ላይ የሚናገሩ፣ ስለ ጸጋ ነው። ጸጋ ማለት የእግዚአብሔር ስራ ነው። እግዚአብሔር በነጻ ያደረገውን ስራ ነው። ስለዚህ ቃሉ ደግሞ የሚገልጠው ስለዛ ቃል ስለ ጸጋ ነው። ስለዛ እግዚአብሔር ስለሰራው ስራ ነው። ስለዚህ በዛ ስፍራ ላይ ይህንን በግልጠኝነት ሲናገሩ እንደነበረ ጌታም እንደሰጣቸው ስለ ክርስቶስም ገልጠው ይናገሩ እንደነበረ። የሚገርመው ነገር የሚናገሩት ስለማንም ስለምንም አልነበረም። የሚናገሩት ስለ ክርስቶስ ነው። የሚሰብኩት ስለ ክርስቶስ ነው። ስለምንድን ነው የምንሰብከው? እኛ የተጠራን የተላክን እግዚአብሔር መንገድ የከፈተልን በር ያለን መድረክ ያለን ህዝብ የሚከተለን እግዚአብሔር ህዝብን አሳልፎ ልብ የሰጠን ስለማን ነው የምንናገረው? ስለምንድን ነው የምንናገረው? ሰሞኑን አንድ ነገር እኛ ቤተክርስቲያን አራብሳ የከፈትንበት አካባቢ አንድ አብያተ ክርስቲያናት በብዛት ያሉበት ስፍራ ላይ ነው ቦታ ያገኘ ነው። እዛ ቦታ ላይ ሄደን ቤተክርስቲያን በምንጀምርበት ጊዜ እዛ አካባቢ ላይ ያሉ ሰዎች ለምን እዚህ ቦታ ላይ ትከፍታላችሁ? ለምንድን ነው በዚህ ስፍራ ላይ የምትከፍቱት? ሌሎች አሉ አይደለም ወይ የሚል ጥያቄ ነው የጠየቁን። እውነት ነው፣ እውነት ነው። ሌሎች አሉ። ስለ ሌሎች አገልግሎት ለመናገር አይደለም። እኛ ግን እዛ ስፍራ ላይ ስንሄድ የመጣንበትን ዓላማ እንዲህ ብለን ነገርናቸው። እኛ ወደዚህ ስፍራ የመጣ ነው ስለ እግዚአብሔር ቃል ለመናገር አይደለም። ወደዚህ ስፍራ ላይ እኛ የመጣ ነውና እግዚአብሔር ይህንን ስፍራ ሲሰጠን የእግዚአብሔር ፍቃድ ነው ብለን አጥቢያ ቤተ ክርስቲያን የምንጀምረው የእግዚአብሔርን ቃል ራሱን ለመናገር ነው። ስለ እግዚአብሔር ቃል፣ ስለ ተአምራት፣ ስለ ድንቅ፣ ስለ ፈውስ፣ ስለ ሌሎች በርካታ ነገሮች ብዙ ሰው ይናገራል። ግን አሁን መነገር ያለበት በግልጸኝነት መወራት ያለበት የእግዚአብሔር ቃል ራሱ ነው። ስለዚህ ይህንን የጸጋ ቃል ለመናገር ነው ወደዚህ ስፍራ ላይ የመጣ ነው። ይህንን እናደርጋለን። ይሄ እኛን ይለየናል ብለን የምናምነው እምነታችን ራእያችን ይሄ ስለሆነ ነው። ስለዚህ ለሰዎች የምንናገረው ቃሉን ነው በግልጸኝነት የምንናገረው። ስለ ቃሉ አይደለም የምናወራው።
መጽሐፍ ቅዱስን ራሱን ለማስተማር ነው ወደዚህ ስፍራ የመጣ ነው። ለመናገር ነው ወደዚህ ስፍራ የመጣ ነው። ስለ ክርስቶስ ለማውራት ነው ወደዚህ ስፍራ ላይ የመጣ ነው። ክርስቶስን ለመግለጥ ነው ወደዚህ ስፍራ ላይ የመጣ ነው ብለን ተነጋገን። ሌሎችም ይሄንኑ ያደርጉ ይሆናል። እኛ ግን ስለ ራሳችን አገልግሎት ነው መናገር የምንችለው። እንደዚህ ብለን እንዲህ ብለን ተናገርን። እነዚህም ሰዎች በደረሱበት ስፍራ ላይ ይህንን ቃል በግልጠኝነት ይናገሩ ነበር። ስለ ቃሉ አይደለም፣ ስለ ቃሉ መናገርና ቃሉን ራሱን መናገር ይለያል። ስለዚህ በግልጠኝነት የጸጋውን ቃል ገልጠው እየተናገሩ ነው ያሉት። ገልጠው አብራርተው ተንትነው እየተናገሩ ቃሉን እነሱ የሚፈልጉትን ሐሳብ ለመናገር እንደ መስፈንጠሪያ ወይንም እንደ ስፕሪንግ ቦርድ አይደለም የሚጠቀሙበት። ጥቅስ እነሱ የሚፈልጉትን ነገር ለመግለጥ አይደለም የሚፈልጉት። ቃሉን ራሱን ነው የሚያበሩት። እሱን ነው የሚገልጡት። እሱን ነው የሚያብራሩት። ወይንም ያሰቡትን ሐሳብ ቃሉ እንዲደግፍላቸው ወይንም እንዲያጅብላቸው ቃሉን አጃቢ አይደለም የሚናገሩት። ከቃሉ ከራሱ ነው የሚናገሩት። ከውስጡ ነው የሚያወጡት። ቃሉን ነው የሚናገሩት። ገልጠው ያወሩ ነበር። ምንድን ነው የምትገልጠው? ምንድን ነው የምትገልጠው? ምንድን ነው የምትናገረው? ምንድን ነው የምትሰብከው? የኔ ወንድም እግዚአብሔር የጠራ እንደ ጳውሎስ በዚህ ዘመን እድሜና እድል የሰጠን ህዝብ የሰጠን ቦታ የሰጠን ምንድን ነው እድላችን ስናገኝ የምናወራው? እንደነ ጳውሎስ የጸጋውን ቃል ነው ገልጠን የምንናገረው? ይህ የጸጋ ቃል በተገለጠ ጊዜ እግዚአብሔር ኃይል ደግሞ አብሮ ይገለጣል። የእግዚአብሔር ኃይል የሚገለጠው ደግሞ ሰሚዎቹ የእግዚአብሔርን ኃይል አይተው በተገለጠው የእግዚአብሔር ቃል እውነት እንዲያምኑ ነው። ልክ ፊልጶስ በሰማርያ በሰበከ ጊዜ እግዚአብሔር እጅ በሱ ላይ በተዘረጋ ጊዜ ቃሉን በማመን ብዙዎቹ ተጠመቁን ብሎ እንደሚናገር ተአምራቱን በማድነቅ ላይ አይደለም ጊዜያቸውን ያደረጉት። ድንቁን በማድረግ ላይ አይደለም ጊዜያቸውን ያጠፉት። ይህ ተአምራትና ድንቅ የማድረግ ሥራ የኢየሱስ ክርስቶስ ሥራ ነው። ቃሉን ገልጦ የመናገር ስራ ደግሞ የሐዋርያው ነው፣ የአገልጋዮቹ ነው፣ የተላኩበት ነው። ይህንን ለይተን በደንብ ማወቅ መቻል አለብን። አዳራሽ ሰው የምንሰበስበው እኛ ተአምር ለማድረግ አይደለም፣ ድንቅ ለማድረግ አይደለም። እሱ የእኛ ስራ አይደለም፣ እሱ የመንፈስ ቅዱስ ስራ ነው። ሲፈልግ የሚያደርገው ሲፈልግ የሚተው እንደ ፍቃዱ የሚሰራው ግን ሁሉ ጊዜም ልንሰራ ልናደርግ የምንችለው በእጃችን የተሰጠ የእግዚአብሔር ቃል አለ። ማርቆስ ላይ እንደሚናገር በእጃቸው ላከ ነው የሚለው ይህንን ቃል ሰጣቸው ነው። ይዘው እንዲሄዱ ወንጌልን እንዲናገሩ ሁል ጊዜም ልናናገር የምንችለው ቀኑን ሙሉ በሙሉ ብንሰብክ ብንናገር የማያልቅ ዘመናችንን በሙሉ ብንሰብክ ብንናገር የማያልቅ ይህ የጸጋ ጸጋ መገለጥ አለበት። ተገልጦ መነገር አለበት። ተገልጦ ሲነገር እግዚአብሔርም ራሱን ይገልጣል፣ እጁን ይዘረጋል። ሰዎችም የተገለጠውን ቃል በማመን ይድናሉ። ጳውሎስ ያደረገው ኢዮአቄም ላይ ይሄ ነው። ተቃውሞና ተግዳሮት ይህንን እንዳያደርግ አላደረገው። የጸጋውን ቃል ስለመሰከረ ስለ ጌታ ገልጠው እየተናገሩ ረዥም ወራትን በዛ ስፍራ ላይ ተቀመጡ። ረዥም ወራትን ሲቀመጡ ይገልጡት የነበረው ስለ ኢየሱስ ክርስቶስ ነው። እሱም ወንጌል ነው። እሱም የእግዚአብሔር ልጅ ነው። እሱም ብቸኛ አዳኝ ነው። እሱም ብቸኛ ጌታ ነው። ወደ እግዚአብሔር የሚያደርስ ብቸኛ መንገድ ነው። ይህንን ወንጌል በግልጸኝነት እየተናገሩ በዛ ስፍራ ላይ ብዙ ወር እንደተቀመጡ የከተማም ሕዝብ ተከፍለው እኩሎቶቹ ከአይሁድ እኩሎቶቹም ከሐዋርያት ጋር ሆኑ። ወንጌል ይከፍላል። ወንጌል ይለያያል። ወንድሞች ወንጌል ይለያል። ቤተሰብን ይለያል። ልጅንና አባትን ይለያል። እናትንና አባትን ይለያል። የከተማውን ሕዝብ ይከፍላል። በሚያምኑትና በማያምኑት መካከል ሁል ጊዜም ብቸኛ በምድር ላይ የሚከፍል ወንጌል ነው። ዛሬ በህዝቦች መካከል ያለው ልዩነት ይሄ ነው። የሚያምኑና የማያምኑ፣ ሰማያዊና ምድራዊ፣ ሙታንና ሕያዋን፣ ይሄን የሚያደርገው ወንጌል ነው። ስለዚህ በኢዮአቄም ከተማም ለሁለት ከተማው ተከፈለ። ከተማው በወንጌል ምክንያት ተከፈለ። ወንጌል ከፋይ ነው። በሚያምኑትና በማያምኑት መካከል ይለያል። በሚቀበሉትና በማይቀበሉት መካከል ይለያል ወንጌል። በዚህም ከተማ በኢዮአቄም ልዩነትና ክፍፍል የተፈጠረው ከምንም ነገር የተነሳ አይደለም። የዘር ክፍፍል አይደለም። የቀለም ክፍፍል አይደለም።
የጣውታ ክፍፍል አይደለም። ክፍፍሉ የተፈጠረው ወንጌልን በተቀበሉትና ወንጌልን ባልተቀበሉት ነው። ወንጌልን በሚቀበሉትና ወንጌልን በሚቃወሙት መካከል በከተማው መካከል ልዩነት ሆነ። ይሄን ልዩነት ማስወገድ አይቻለሁ። ወንጌል በሚሰበክበት ስፍራ ላይ ይሄ ልዩነት እስከ ዘላለም ጌታ እስከሚመጣ ድረስ ይቀጥላል። ይሄን ልዩነት በማጥፋት የሚያምኑትንና የማያምኑትን አንድ ላይ ማድረግ አይቻለሁ። ልዩነቱ በመካከል ያለው መስቀሉ ነው። ኢየሱስ ክርስቶስ በመስቀል ላይ የሰራውን ሥራ በሚቀበሉና ኢየሱስ ክርስቶስ በመስቀል ላይ የሰራውን ሥራ በማይቀበሉት መካከል ክፍፍል ይፈጠራል። ይሄ ክፍፍል በዚህ ከተማ ላይ እንመለከታለን። ይሄ ክፍፍል ጤናማና ትክክለኛ ክፍፍል ነው። ይሄ ክፍፍል የእግዚአብሔር ፍቃድ የሆነበት ክፍፍል ነው። ይሄ ክፍፍል ኢየሱስ ክርስቶስ የመጣበት ክፍፍል ነው። ኢየሱስ ክርስቶስ እሳትን ሊጥል መጣ። የነደደ እንደሆን ምን አደርጋለሁ? እሳትን ሊጥል ነው የመጣሁት። የነደደ እንደሆን ምን አደርጋለሁ አለ። በመጨረሻው ዘመን በቤተሰብ መካከል ወንጌልን በሚቀበሉና በማይቀበሉት መካከል ልዩነት እንደሚፈጠር፣ ቤተሰቦች ራሳቸው ለአባሎቻቸው ጠላት እንደሚሆኑ፣ አሳልፎ እንደሚሰጧቸው፣ እንደሚያሳድዷቸው ይናገራል ቃሉ። ወንጌል ይለያል። ወንጌል ይከፍላል። ወንጌል በሚያምኑትና የማያምኑትን አብሮ አያስቀምጥም። የጋራ አጀንዳ የላቸውም። የጋራ እምነት የላቸውም። የጋራ አስተምሮ የላቸውም። አንድ የሚያደርግ መንፈስ የላቸውም። ስለዚህ በከተማ መካከል ልዩነት ተፈጠረ። በቤተሰብ መካከል ልዩነት ይፈጥራል። በጎሳ በዘር መካከል ልዩነት ይፈጥራል። በምድር ላይ ያለ አሁን ልዩነትን የሚፈጥር ብቸኛ ነገር ቢኖር በሚያምኑትና በማያምኑት መካከል ያለ የክርስቶስ መስቀል ነው። መስቀሉን በሚቀበሉትና መስቀሉን በማይቀበሉት፣ በፍየሎችና በበጎች ይላል ቃሉ፣ ይለያል ይላል። ይህ ልዩነት እስከ መጨረሻ እስከ መንግሥተ ሰማያት ድረስ የሚሄድ ነው። እስከ ፍርድ ቀን ድረስ የሚሄድ ነው። ፍርዱ እንኳን የሚለይ ነው። በሚያምኑትና በማያምኑት መካከል ይለያል። በበጎችና በፍየሎች መካከል ይለያል። ወንጌል ይለያል። ወንጌልን ከመካከል እስካላወጣን ድረስ ሰው ከማያምኑ ሰዎች መካከል ጋር አብሮ የጋራ እምነት፣ የጋራ አስተሳሰብ ኖሮት አንድ መሆን ፈጽሞ አይቻለው። ወንጌል ምን የሚያደርግ ነው? የሚለይ ነው። በከተማው መካከል ለየ። ከተማውም ለሁለት ተከፈለች። ገርማ እኩሌቶቹ ከሐዋርያት ጋር ሆኑ፣ እኩሌቶቹም ደግሞ ከማን ጋር ሆኑ? ከአይሁዶች ጋር ሆኑ። አሕዛብና አይሁድ ግን ከአለቆች ጋር ሊያንገላቷቸው ሊወግሯቸውም ባሰቡ ጊዜ አውቆ ሊስጥራንና ደርበን ወደሚሉት ወደ ሊያቃን ከተሞች በእነርሱ ዙሪያ ወዳሉት አገር ሸሹ። በዚያም ወንጌልን ሰበኩ። በዚህ ስፍራ ላይ ልዩነቱ ሲፈጠር ተቃዋሚዎቻቸው ሊያጠፋቸው ፈለጉ። ሊገሏቸውና ሊያንገላቷቸው ፈለጉ። ከዚህ በፊት በወንጌል ምክንያት ተቃውሞ ሲመጣ ፊት ለፊት ሐዋርያ ጳውሎስ ይህንን ያንን ቅድም ያነሳነውን ጠንቋይ ገስጾ በመናገር የወንጌልን ቃል ፊት ለፊት በመገዳደር ድል አድርጎ ተቃውሞ የነበረው ሰው ላይ እግዚአብሔር እጅ በመዘርጋቷ ምክንያት ማመን የሚገባው ከእርሱ ጋር የነበረ ሰው ሲያምን ነው የምንመለከተው። ያንን ግን ጳውሎስ አሁን መመሪያ አድርጎ አሁንም በዚህ ስፍራ ላይ በተቃዋሚዎቹ ላይ ምንም ነገር ሲናገር አንመለከትም። በእያንዳንዱ ስፍራ ላይ ሲመጣ ለነበረው ለወንጌል ተግዳሮት ጳውሎስ ይሰጥ የነበረው በጊዜው እግዚአብሔር መፍትሄ ነው ብሎ በልቡ የሚያመጣውን ነገር እንደሆነ እንመለከታለን። በዚህ ስፍራ ላይ ሊያንገላቷቸው፣ ሊያስሯቸው፣ ሊያሰቃያቸው አለቆቹ ሲነሱ የአሕዛብም አለቆች፣ ህዝቡ ተከፍሏል፣ የአሕዛብም አለቆች የአይሁድም አለቆች አንድ ላይ ተቃውሞ ሊያመጡባቸውና ሊያስሯቸው ሲነሱ ጳውሎስና አብሮት የነበሩት ቲም የወሰደው እርምጃ ቢሆን ከዚያ ከተማ ወደ ሌላ ከተማ ሸሽቶ መሄድ ነው። አንዳንድ ጊዜ መሸሽ መፍትሄ ነው። መሸት ፍርሃት አይደለም። መሸሽ እምነት ማጣት አይደለም። ኢየሱስ ክርስቶስ እንኳን
ሊገሉት በፈለጉ ጊዜ ከመካከላቸው አመለጠ ወጣ። ምክንያቱም ጊዜው ገና አልደረሰም ነበርና ሸሽቶ ከመካከላቸው ወጥቶ ሄደ። በተማከሩ ጊዜ ሊገሉት በፈለጉ ጊዜ ወደ ቤተ መንግስት ሲነዱት እሱ እምቢ ስላለ የነሱን ሐሳብና ፍቃድ ለመፈጸም እምቢ ስላለ ተማከሩ ሊገሉት። ሆሳና ያሉት ሰዎች ማለት ነው። ኢየሱስ ክርስቶስ በዛን ጊዜ ግን ከእጃቸው ላይ አመለጠ ሄደ። ጳውሎስና የጳውሎስ ቲምም በዚህ ስፍራ ላይ እነዚህ ሊስጥራ ላይ የነበሩት ሊገሏቸው በተማከሩ ጊዜ ምንድነው ያደረጉት? ሊገሏቸው በተማከሩ ጊዜ ሸሹ። መሸሽ አንዱ መፍትሄ እንደሆነ እንመለከታለን። ሸሽተው በደረሱበትም ስፍራ ላይ ያንኑ ትናንትና ለሽሽታቸው ምክንያት የሆነውን ወንጌል መልሶ ሲናገሩ እንጂ ወንጌልን ከወንጌል አይደለም የሸሹት፣ ከስደት ነው የሸሹት። ከስደት ሸሽተው ደግሞ በደረሱበት ስፍራ ላይ ምንድን ነው ያደረጉት? ወንጌልን መልሶ ሲናገሩ እንመለከታለን። ጌታ ኢየሱስ ለደቀ መዛሙርቶቹ እኮ የእስራኤልን ከተማ ጌታ እስከሚመጣ ድረስ አትደርሱም፣ አንዱ ላይ ሲያሳድዷችሁ ለሌላ ከተማ ሂዱ ነው ያለው። ሂዱ ሲያሳድዷችሁ፣ ምድር ሰፊ ናት። በሄዳችሁበት ስፍራ ላይ ግን አንድ መተውና መሸሽ የማይገባችሁ ወንጌልን ተናገሩ። ስለዚህ እነሱም ከኢዮአቄም ሸሽተው ደርቤንን ወደምትባለው ወደ ሊቃንያ ወደምትባል እና ወደሚባሉ ከተሞች ደረሱ። በዚያም ዙሪያ ወዳለው አገር ሸሹ። በዚያም ወንጌልን ይሰብኩ ነበር። የመጀመሪያውን በመንፈስ ቅዱስ ተሞልቶ በቃል በመናገር ያንን ተግዳሮት ተቋቋመ። ሁለተኛውን ደግሞ በመሸሽ አገልግሎቱን አስቀጠለ። በመሸሽ ከዛ ስፍራ ላይ በመውጣት አገልግሎቱ እንዲቀጥል ምክንያት ነው። አንዳንድ ጊዜ ባለመሸሽ ምክንያት ብዙ ሰዎች አገልግሎታቸውንም ራሳቸውንም ይገላሉ። ባለመሸሽ ምክንያት ራሳቸውንም አገልግሎታቸውንም ጊዜያቸውንም ይገላሉ። በማይመች ሁኔታ ስለ ህሊና፣ ስለ አስተምሮ፣ ስለ አካሄድ በማይመች ሁኔታ ላይ ቁጭ ብለ ራስህንም አገልግሎትንም አትግደል ነው እንዴ? ሽሽ። ጌታ ሽሹ ነው ያለው። ጊዜህን፣ ጉልበትህን፣ አቅምህን እግዚአብሔር የሰጠህን ወንጌልን የሚበላ ነገር በተፈጠረበት ቦታ ላይ ከእሱ ጋር እየተሟገጥክ ዘመንን አታጥፋ። እኔ በህይወቴ ኖርኩት እየሸሸው የማይመች ነገር በህይወቴ ውስጥ ሲመጣ አገልግሎቴን የሚበላ ነገር እንካ፣ ሰላንታ፣ ጥል፣ ክርክር፣ በዛ ቦታ ላይ ጦርነት መክፈት፣ አልለቅም፣ በዚህ ስፍራ ላይ ሆናለሁ የሚል ክርክር ሲመጣ ትቼ ሄዳለሁ። አንድም ቀን በዘመኔ ሁሉ ጊዜን የሚያጠፋ ነገር ዘመኔን በልቶት አያውቅም። እስከ ዛሬ ድረስ እግዚአብሔር በዚህ አይነት ሁኔታ ጠቅሞኛል፣ ረድቶኛል። ዛፍ አይደለንም፣ በአንድ ስፍራ ላይ አልተተከልንም፣ ሰዎች ነን። ኢየሱስ ክርስቶስ እንኳን እየተጠላም እየተወደደም ከስፍራ ወደ ስፍራ ይሄድ ነበር። አንድ ጊዜ ጌታ ኢየሱስ ክርስቶስ ተአምራትን በማድረጉ ምክንያት አንድን ዘመዳቸውን አጋንንት ያሰረበትን ሌጎን የገባበትን በብዙ ቁጥሩ የሚቆጠሩ አጋንንቶች የገባበትን ሰው ነፃ ሲያወጣ እነዚያ አጋንንቶች ደግሞ እሪያዎች ውስጥ እንዲገቡ ስለምኑት ኢየሱስ ክርስቶስ ወደ እሪያዎቹ እንዲገቡ አዘዛቸው። እሪያዎችን ያረቡ የነበሩት አይሁዶች ስለነበሩ አይሁዶች ደግሞ በሕግ እሪያን ማርባት ስላልነበረባቸው በሕግ የተከለከለ ስራ ሲሰሩ የኖሩ ሰዎች ስለሆኑ እነዚህ እሪያዎች ደግሞ አጋንንቶቹ ይዞ ወደ ባህር ገቡ። ከዚያም በኋላ ሰዎቹ ሲመጡ እንስሶቻቸውን አላገኙ፣ ነገር ወንድማቸው ከአጋንንት ነፃ ወጥቶ አገኙት። ስለዚህ ስለፈሩ ይላል ከሰፈራችንና ከመንደራችን ሂድልኝ ብሎ ኢየሱስን ለመኑት ይላል። ከዚያ የተነሳ ኢየሱስ ከነሱ ጋር አልተሟገተም፣ ብድግ ብሎ አገልግሎቱን ፈጽሞ ስለነበረ ተነሶ ሲሄድ ነው የምንመለከተው። ማን? ኢየሱስ። ማን? የእግዚአብሔር ልጅ። ሂድልኝ ሲባል አንዳንድ ቦታ ላይ ደግሞ ጌታ ኢየሱስ ክርስቶስ ቁጭ በልና ከእኛ ጋር ሁንልን ሲሉትም ትቶ ሲሄድ እንመለከታለን። ሲፈውሳቸው፣ ታምራትን ድንቅ ሲያደርግ፣ በሽተኞቹ ሲፈወሱ ኢየሱስ ክርስቶስ ሌላ ከተማ ላይ ሄዶ ወንጌልን መስበክ ሲገባው እነሱ ጋር ዘመኑን ሁሉ እንዲጨርስ ስለፈለጉ፣ ምክንያቱም ከአገልግሎቱ ተጠቃሚ መሆንን እንጂ የአገልግሎትን መስፋት ጉዳያቸው ስላልነበረ ከእኛ ጋር እባክ ይሁን አሉት። ኖ አላቸው። ደግሞም በሌሎች ከተሞች ይህንን ወንጌል መናገር ይገባኛል እያለ እየተለመነ ተነስቶ ሄደ። አንዳንዴ እየተለመናችሁ የምትሄዱበት ሁኔታ አለ። አንዳንዴም እግዚአብሔር ፍቃድ ደግሞ ተገፍተ እንድትወጣ የሚያደርግበት ሁኔታ አለ። እነ ጳውሎስም ከዚህ ከኢዮአቄም ተገፍተው
ሊገሏቸው ሲነሱ ሸሽተው ሲወጡ ነው የምንመለከተው። ስለዚህ በዚህ ስፍራ ላይ ለወንጌል ተግዳሮት የሰጡት ምላሽ ሽሽት ነው። መቼ ምን እንደምናደርግ እግዚአብሔር በራሱ መንገድና ጊዜ ይሰጠናል። ምሪትን ጌታን ለሚሰማ ለመንፈስ ቅዱስ ምሪት ደጃችንን ይሄ ልባችንን ከሰጠን ጆሮአችንን ከፈተን ምን መቼ ማድረግ እንዳለብን የሚመራ አምላክ ነው የላከን። እሱ እቤት ቁጭ ብሎ የሚቀር አይደለም፣ አብሮን የሚሄድ የሚሰራ አምላክ ነው። ጳውሎስ ይሄንን ያውቃል። ስለዚህ ሊያጠፋቸው በተነሱ ጊዜ በደግ ብሎ ወጥተው ሲሄዱ ነው የምንመለከተው። በዛም በደረሱበት ስፍራ ላይ አሁንም ወንጌልን ሲሰብኩ ነው የምንመለከተው። የመጀመሪያ ተግዳሮት በመናገር የእግዚአብሔርን ኃይል በመግለጥ ከዛ መከራ ከዛ ተቃውሞ እንዳለፉ እንመለከታለን። በሁለተኛው ጊዜ ደግሞ የእግዚአብሔር ጊዜ ደርሶ ይሆናል ከዛ ከተማ መውጣት እንደነበረባቸው አስባሉ። ምክንያቱም ብዙ ሳምንታትን ብዙ ወራትንና ጊዜያትን በዛ ስፍራ ላይ ስለተቀመጡ እዛ ያሉት አብያተ ክርስቲያናት ከዚህ በኋላ በራሳቸው በእግራቸው መቆም የሚችሉበት ደረጃ ላይ የደረሰ ጊዜ ይመስለኛል። እግዚአብሔር ከዛ ጋር በስደት ሲያስነሳቸው ከዛም በኋላ ሸሹ ይላል። በዚያም ወንጌልን ይሰብኩ ነበር። በሊስትራም እግሩ የሰለለ ከእናቱ ማፀን ጀምሮ አንካሳ የሆነ ከቶም ሄዶ የማያውቅ አንድ ሰው ተቀምጦ ነበር። ይህም ሰው ጳውሎስ ሲናገር ይሰማ ነበር። እርሱም ትኩር ብሎ ተመልከተውና ይድን ዘንድ እምነት እንዳለው ባየ ጊዜ በታላቅ ድምፅ ቀጥ ብለህ በእግርህ ቁም አለው። ብድግም ብሎ ተነስቶ ይመላለስ ነበረ። እዚህም ቦታ ላይ ጳውሎስ ወንጌል ይሰብክ ነበረ። ወንጌል በሚሰብክበት ስፍራ ይሄ የአሕዛብ መንደር ነው። ጣዖት አምላኪዎች ናቸው። ብዙ አምላክ የሚያመልኩ ናቸው። ስለዚህ እነዚህን አሕዛቦች ወደ እውነተኛ አምላክ ወደ እግዚአብሔር የሚያመጣውን የእውነትን መንገድ በሚሰብክበት ጊዜ በዛ መካከል ሽባ ቁጭ ብሎ ነበር። ይሄ የታመመ በሽተኛ ሽባ ግን በዛ ስፍራ ላይ ሆኖ እግዚአብሔር በእነዚህ በሚናገሩት ሰዎችና በሚናገሩት እምነት አማካይነት እንደሚፈውሰው ሙሉ እምነት ስለነበረ እግዚአብሔር የዚህን ሰው ልብ ገልጦ ለጳውሎስ አሳየው። እግዚአብሔር የሚያሳይ አምላክ ነው። ይድን ዘንድ እምነት እንዳለው ይሄ መዳን የሚለው ፈውስን ስጋዊ ፈውስን የሚያመለክት ነው። እምነት እንዳለው እግዚአብሔር በየስፍራው ተአምራትን እና ድንቅን በማድረግ ኃይልን በመግለጥ ወንጌል ወደ ሰዎች ሕይወት ውስጥ እንዲገባ እንዲሰርጽ በእጃቸው ይህን ተአምራት ያደርግ ሲነበረ ሊስጥራም ቦታ ላይ ወንጌልን በሚሰብኩበት በዚህ ስፍራ ላይ ይህ ከልጅነቱ ጀምሮ ሄዶ የማያውቅ ሽባ የሆነ ሰው፣ የሚንፏቀቅ ሰው፣ ምናልባት ፖሊዮ ሙሉ ለሙሉ ሽባ ያደረገው ሰው ሊሆን ይችላል። ባየ ጊዜ ግን ታላቅ ድምፅ ተናገረ። ቀጥ ብለህም ቁም አለው። ተነስቶም ይመላለስ ነበር። ህዝቡም ጳውሎስ ያደረገውን ባዩ ጊዜ ድምፃቸውን ከፍ አድርገው በላያንያ ቋንቋ አማልክት ሰዎች መስለው ወደ እኛ ወርደዋል አሉ። ባርናባስን ዲያ አሉት። ጳውሎስም እርሱ በመናገር ዋና ስለነበረ ሄርሜን አሉት። በከተማውም ፊት ቤት መቅደስ ያለውን የዲያን ካህን ኮርማዎችን እና የአበባ አክልሎችን ወደ ደጃፍ አምጥተው ከህዝቡ ጋር ሆነው ሊሰውላቸው ወደዱ። በጣም የሚገርም ነገር። ሌላ ተግዳሮት፣ ቅድም በወንጌል ምክንያት የሚመጣ ተግዳሮት ነው ያየ ነው። ሁለቱ አንደኛው ከጠንቋዩ የመጣው ከእምነት የሚያምነውን እግዚአብሔር የላከውን ሰው ለመመለስ፣ ሁለተኛዎቹ ደግሞ ወንጌልን በመስማት ሰዎች ከተማው ስለዳነች የቀኑ በቅናት የተነሳሱ ሰዎች በእነሱ ላይ መከራ ለማምጣትና ለማንገላታት የመጣ ፈተና እንመለከታለን፣ ተግዳሮት እንመለከታለን። አሁን ሶስተኛ ተግዳሮት በዚህ ስፍራ ላይ መጣ። ይሄ ተግዳሮት ደግሞ ከሁሉ በላይ አደገኛ ተግዳሮት ነው። አደገኛ በአገልግሎታቸው ውስጥ እግዚአብሔር ከገለጠው ኃይል የተነሳ ከእግዚአብሔር ከገለጠው ክብር የተነሳ የሚመጣ የዝናና የዘውድ ፈተና ነው። ይሄ ፈተና በዛ ስፍራ ላይ ታሪኩን እንደምንመለከት
ንጹህ ወንጌልን ጴጥሮስ በሚሰብክበት ጊዜ ከናቱ ሆድ ጀምሮ በሽተኛ የሆነ ሰው እግዚአብሔር አዳነው፣ እግዚአብሔር ፈወሰው። ጳውሎስ ለፈውስ አገልግሎት አይደለም እዛ ሄደው። አንድም ቀን የፈውስ አገልግሎት ጠርቶ አያውቅም ጳውሎስ። ኢየሱስም አርጎ አያውቅም። ምክንያቱም ፈዋሽ እሱ ስላይደለ እግዚአብሔር መቼና የት እንደሚፈውስ የሚያውቅ እግዚአብሔር ብቻ ነው። ጌታ ኢየሱስ ክርስቶስ እንኳን በሚያገለግልበት ዘመን እግዚአብሔር ፍቃድ በሆነበት ሰዓት ላይ እንጂ በየቦታው ሁሌም ይሰብካል ነበርም። የሚፈውስበት መንፈስ ሆነለት ነው የሚለው። አንዳንድ ቦታ ላይ መፈወስ እንኳን አልቻለም ነው የሚለው። የፈውስ ፕሮግራም ጳውሎስ አልነበረው። ምክንያቱም ለፈውስ ፕሮግራም ማውጣት የሚችል እግዚአብሔር ብቻ ነው። ምክንያቱም መፈወስ የእግዚአብሔር ስራ ነው። ጸጋን መስጠት የመንፈስ ቅዱስ ስራ ነው። ይህንን የመለኮት ስራ ለእኛ ያልተሰጠ ስራ ለመስራት አይደለም። የተሰጠውን የእግዚአብሔርን ቃል በግልጸኝነት ይነግር ነበር ሲናገር። ይህንን በእግዚአብሔር ቃል ላይ እምነት ምናልባት ጳውሎስ በዛ ስፍራ ላይ እግዚአብሔር እንደ ቢፈውስም ስብከቱ ስላልተጻፈ ተናግሮ ሊሆን ይችላል። ያ ሰው አመነ፣ እግዚአብሔርን በእጁ ተአምራትንና ድንቅን አደረገ። ተአምራትና ድንቅ ሲሆን እነዚህ አይዛቦች ሁሉ ጊዜም በጠንቋዮችና አስማተኞች ቤት ሄደው ጠንቋዩንና አስማተኞችን ንግርትን በማድረግ ሰዎችን የሚያስጠንቁ እንደ ስምዖን አይነት ሰዎችን ያደንቁ ስለነበረ ያዩት ተአምራትና ድንቅ ከዚህ በፊት ማንም ጠንቋይ ማንም አስማተኛ አድርጎት የማያውቅ ስለነበረ ይሄንን ማድረግ የሚችሉ አማልክቶች ብቻ ናቸው ብሎ በአማልክቶቻቸው ስም ጴጥሮስንና ባርናባስን ሲጠሩ ነው የምንመለከተው። ሄርሜን አሉት ዋናው አምላክ፣ ሰከንደሪ ሁለተኛ አምላክ ደግሞ በዚህ ስፍራ ላይ ሲናገሩ ነው የምትመለከተው። አንዱን ስም አወጡላቸው በአማልክቶቻቸው ስም። ጳውሎስን እሱ በመናገረው ዋና ስለነበረ ሄርሜን አሉት፣ ባርናባስን ዲያ አሉት። ዲያና ሄርሜን ከፍተኛ አምላክና ሁለተኛ አምላክ ነው። እነሱ የሚያመልኩት የአሕዛብ አማልክቶች ናቸው። ጣዖት ያላቸው ቤተ መቅደስ የተሰራላቸው መስዋዕት የሚሰዋላቸው አማልክቶች ናቸው። ሂዱ እነዚህን አማልክት ከዚህ በኋላ እነዚህ አማልክት ከዚህ በፊት እንዲህ አደርጎ አያውቁም። እውነተኛ አማልክቶች በስጋ ተገልጠው የመጡት እነሱ ናቸው፣ ሄርሜንና ዲያ ናቸው። ስለዚህ ለእነዚህ ሰዎች ልክ ለአማልክቶቹ ከዚህ በፊት እናደርግ እንደነበረው መስዋዕት እናቅርብላቸው፣ አበባ ጉንጉን እናድርግ፣ ከዛም በኋላ እንስገድላቸው፣ ቢኮዝ እነዚህ አማልክቶች ከኛ የተለዩ ከኛ የበለጡ አማልክቶች ናቸው የሚል የክብር የዝናና የከፍታ ፈተና ከፊታቸው ከተፍ አለ። ጳውሎስና ባርናባስ ይሄ ወደ እነሱ እንዲመጣ አንድም ስለ ራሳቸው ተናግረው አያውቁ። አንድም ቀን የእግዚአብሔር መልእክተኛ እንደመሆናቸውንና ወንጌልን ለሚናገሩ እንደሆኑ ብቻ ነው የሚናገሩት። አንድም ቀን ስለ ራሳቸው፣ ስለ ጸጋቸው፣ ስለ አገልግሎታቸው፣ ስለ ታላቅነታቸው፣ ከጌታ ጋር ስለነበራቸው ግንኙነት፣ ከነሱ የተሻለ ሰዎች ስለመሆናቸው ተናግረው አያውቁም። የዘመናችን ዘሳሆልድ ነቢያት እንደሚባሉት ቀናቸውንና በሙሉ የሚጨርሱ የተለዩ ሰዎች እንደሆኑ ከዛ ከሚያገለግሉት ሰዎች የተለዩ የተለየ ቅባት የተለየ መንፈስ የተለየ መገለጥ ከእግዚአብሔር ጋር የተለየ ግንኙነት እንዳላቸው አድርገው ሲሰብኩ የሰዎችን አእምሮ ለመቆጣጠር ከዛም በኋላ ሳይኪክ የሆነ ሳይኮሎጂካል የሆነ ሳይኮሞስቲክ የሆነ ሂሊንግ ለማምጣት የሚመክሩ የዘመናችን ሰዎች ይህን መማር ማወቅ መቻል አለባቸው። አንደኛ ታምራትና ፈውስን እኛ ሰው አንቀጥርለትም። እግዚአብሔር ራሱ ነው ይህን ስራ የሚሰራው። እኛ ቀን ልንቀጥርና ጊዜ ልንቀጥር የምንችለው በእጃችን ላለው ወንጌልን ለመስበክና ለበሽተኞች ለመጸለይ ነው። መጸለይ መብታችን ነው፣ እኛ እጅ ላይ ነው ያለው። እግዚአብሔር አይጸልይላቸው፣ እግዚአብሔር ይፈውሳል፣ እኛ እንጸልያለን። እኛ የእምነትን ቃል እንናገራለን፣ እግዚአብሔር ስራ ይሰራል። ሲሰጠን የእግዚአብሔርን ቃል ስንናገር እግዚአብሔር ይሰራል። ቃሉን በማመን ስንናገር እግዚአብሔር ይሰራል። ይሄ የእግዚአብሔር ስራ ነው። በእግዚአብሔር ጊዜና ሰዓት ነው ይሄ ደግሞ የሚሆነው። እኛ ሰዓትና ጊዜ አንቀጥርም። ስለዚህ ጳውሎስም ድንገት ይህን ሰው በጉባኤ መካከል አየ። እምነት እንዳለው እግዚአብሔር አበራለት። ስለዚህ እንደ እምነቱ እንዲሆንለት ተናገረ። ያ ነገር ሲደረግ ዙሪያ ላይ ይሰሙ የነበሩት ሰዎች አማልክት በስጋ ተገለጡ ሲሉ እንመለከታል። ከዚህም የተነሳ ለአማልክቶች ሁሉ የሚደረግ ነገርን ለነሱ አምልኮት ይዞ ሲመጡ ነው የምንመለከተው። አምልኮ የሚቀበሉ አገልጋዮች አሉ። አንተ የተቀባነ
አንተ ተለየህ ነህ አንተ ለእግዚአብሔር ይሰራል በዘመኑ የተነሳህ ነህ በዘመኑ እንዲህ ያደረክ ነህ መፍቴህ ነህ ሲባሉ እንደ ውሃ የነ ክብር ጣጥተው የሚፈነዱ በጣም በርካታ አገልጋዮች አሉበት ዘመን ነው። ሐዋርያ ጳውሎስና ጴጥሮስ ሐዋርያ ጳውሎስና ባርናባስ ለዚህ የሰጡት ምላሽ እንመልከት። ይሄን አጋጣሚ ተጠቅመው በዛ ምድር ላይ እጅግ በጣም ግዙፍ የሆነ የታወቁ ሰዎች ባለ ሰንጋዎች ነው ያመጣቸው። ከብት ነርተው ሊያመጡላቸው ብር ወርቅ ሊያመጡላቸው የሚችሉበት እድል ነው የተከፈተው። ለራሳቸው የሚኖሩ ለራሳቸው ክብር የሚያገለግሉ ለራሳቸው ዝና የሚያገለግሉ ባለ መሆናቸው ምክንያት ሐዋርያ ጳውሎስና ባርናባስ ይህ ነገር በተደረገ ጊዜ የወሰዱትን አቋም ከዚሁ ከመጻፉ እናነባለን። ሐዋርያት ባርናባስና ጳውሎስ ግን ይህን በሰሙ ጊዜ ልብሳቸውን ቀደዱ። ምን ማለት ነው? ሐዋርያት ምንን በሰሙ ጊዜ? አማልክት ነው ብሎ ስም እንዳወጡላቸው መስዋዕት እንዲያቀርቡላቸው ሰንጋ እንዳቀረቡላቸው አበባ ጉንጉን እንዳመጣቸው በስጋ የተገለጡ አማልክቶቻችን ናቸው ብሎ ሊያመልኳቸው እንደተዘጋጁ በሰሙ ጊዜ ልብሶቻቸውን ቀደዱና ራቁታቸውን ቆሙ። ምን ማለት ነው? እኛም እንደናንተው ሰዎች ነን ብሎ ራሳቸውን አዋረዱ። የመጀመሪያው ነገር ትክክለኛ ፖዚሽናቸውን አሳዩአቸው። ምንም አይደለንም። ልብሳቸውን ቀደዱ። በህዝብ መካከል በሚያከብራቸው ሊያመልኳቸው በመጡ ሰዎች መካከል ራቁታቸውን ሆኑ። ምናልባት እንዲህ ያሰፈሰበው ሰው ራቁታቸውን ሲሆኑና ልብሳቸውን ሲቀዱ ፊቱን ያዞረ ይመስለኛል አፍረው። አማልክት እንዳልሆኑ ሰው እንደሆኑ ስጋ ለባሾች እንደሆኑ ከነሱ የተለዩ እንዳልሆኑ ራሳቸውን አዋረዱ። አገልጋይ የመጀመሪያው ነገር በሚያገለግላቸው ሰዎች ፊት ራሱን የሚያከብር ሳይሆን የሚያዋርድ ነው። እሱ ራሱን ባዋረደ ቁጥር ክርስቶስ በሱ ላይ ይከብራል። ይህ ሲሆን ነው የምንመልክ። ራሳቸውን አዋረዱ። ጌታ እንዲህ ነው ያለው፣ ደቀ መዛሙርት በእሱ ፊት በውድድር ከብረው ለመታየት ከእኛ መካከል ታላቁ የትኛው ነው ብሎ በመጡ ጊዜ ከእናንተ መካከል ታላቅ ማለት የሁሉ ታናሽ ራሱን ያዋረደ ነው አላቸው። ሲያዋርዳቸው ውርደት ነው መውረድ ነው። እውነተኛ ክርስቲያን ወደ ታች ዝቅ ዝቅ ማለት ነው። ታናሽ ነው አላቸው። በዓለም እንዲህ ነው፣ ወደ ላይ ነው። ከፍተኛ ባለስልጣን ከላይ ያለ ነው። በእግዚአብሔር ቤት ግን ከፍ ለማለት ሲፈለግ የመጨረሻ ዝቅ። ምክንያቱም ኢየሱስ ክርስቶስ ከከፍታ ስፍራ ነው ዝቅ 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 እያለ የወረደው። ስለዚህ ኢየሱስን የሚከተሉ የሱን ዱካ የሚከተሉ ህይወቱን የሚከተሉ እምነት ትምርቱን የሚከተሉ ኑሮን የሚኖሩን የሚከተሉ ያንን የኢየሱስ ክርስቶስን ዱካ ተከትለው መውረድ በቻላል። ያለ ልክ ራሱን እንዴት እንዳዋረደ ፊልጵስዩስ ላይ ይናገራል። ራሱን ባዶ እንዳደረገ አምላክ ሆኖ ጌታ ሆኖ ሊሰገድለት ሲገባ ሊነግስ ሲገባ ይህንን መብቱን ትቶ ሰው ነው የባሪያን መልክ የፈጠረውን ሰው ለብሶ መጣ። ራሱን አዋረደ። ከሞትም በጣም ዝቅተኛው የውርደት ሞት የባሪያ ሞት ሞተ። ራሱን ዝቅ አደረገ። ውርደት የሚባለውን ነገር ሁሉ በምድር ላይ ያለውን ጨረሰ። እግዚአብሔር ነው ያለ ልክ ከፍ ከፍ ያደረገው። ማን ነው ኢየሱስ ከፍ ብሎ ያየ? በሰማይ በአባቱ ዘንድ ነው ከፍ ያደረገው። በአንተ ዘንድ ባለኝ ክብር አክብረኝ ነው ያለው። ላይ በሱ ጋር አገልጋይ የሚከብረው በሰማይ ነው፣ በምድር ላይ አይደለም። በምድር ላይ ዋጋቸውን የተቀበሉ በሰማይ ዋጋ የላቸው። ስለዚህ ይህንን የተገነዘቡ ልብሳቸውን ቀደው ራሳቸውን አዋረዱ። ራሴን አዋርድ ባክ አይምስለኝ። እግዚአብሔር እነዚህ የሚዋረዱትን ነው ከፍ የሚያደርገው። የአገልጋይ መለኪያ አንዱና ትልቁ ነገር በሚያገለግላቸው ሰዎች ፊት ራሱን ማዋረዱ ነው። ምንም እንዳልሆነ በህይወቱ የሚሰራው እግዚአብሔር ብቻ እንደሆነ በቅንነትና በእውነት በሚገልጥ ሁኔታ ራሳችንን የማናዋርድ ከሆነ እኛ የተሳሳትን አሳሳቾች ነን። እከሌ አንደኛ፣ እከሌ ሁለተኛ፣ መጀር እንትን አንደኛ ማን ነው ያለው? እነዚህ ከምድር ምድራውያን ናቸው፣
ከዓለም ዓለማውያን ናቸው። እግዚአብሔር ጠርቷቸው ቢሆን እንኳን ዋጋቸውን በመድር የተቀበሉ ናቸው። ራሳቸውን ጠርተው ቢሆን ሐሰተኞች ናቸው። የሐሰተኞች አንዱ መገለጫ ለዝናና ለክብር የሚከፍሉት ትልቅ ዋጋ ነው። ለፖዚሽን፣ ለስም፣ ለታሪክ፣ ለዝና የሚሰጡት ትልቅ ስፍራ ነው። ያንን ክብር ሲሰጣቸው እንደ ውሃ የሚጠጡ እኔ ከማንም ያነስኩ ከማንም የበለጥኩ አይደለሁም፣ የክርስቶስ ባሪያ ነኝ እንደናንተው አይሉም። ዮሐንስ እንደሱ አይደል ያለው? ወንድሞች ሆይ ይላል፣ እንደናንተው የክርስቶስን መከራ የሚቀበል የምትመጣውን መንግስት ተስፋ የማደርግ እያለ ራሱን ያዋርዳል። ለብቻው በምድር ላይ የቀረ ሐዋርያ ያዋርዳል። ስጽፍ ደብዳቤ እንደናንተው መከራ ነኝ በክርስቶስን መከራ የምካፈል የክርስቶስን መንግስት የምጠባበቅ ስለ ክርስቶስና ስለ እግዚአብሔር ቃልና ስለ ክርስቶስ ምድር ስለ ክርስቶስ ምስክር በፊጢሞዴ ቤት ላይ ነበርኩ ያለ ራሱን ዝቅ ከማን ተማር ነው? ከፍ ከፍ ራሳችንን ማድረግ። ከፍታ የሚለው ቃል እኮ የሁሉ መውደቂያ ምክንያት የሆነ ቃል ነው። ከፍታ ከፍታ ሆሪዝ ከፍታ እኛ ከፍታ ሰማይ ላይ ነው ያለው። ሰማይ ላይ ነው እንጂ ዝቅታ ነው። ውረዱ ነው የተባልነው፣ ከፍ በሉ አይደለም የተባልነው። ዝቅ በሉ ተባረዱ ነው የተባልነው። ሲዋረዱ ራሳቸውን ልብሳቸውን ሲቀዱ ምሳሌ ሲሆኑልን በዚህ ስፍራ ላይ እንመለከታል። ልብሳቸውን ቀደዱ፣ ወደ ህዝቡም መካከል እየጮሁ ሮጡ፣ እንዲህም አሉ። ራቁታቸውን ነው ወደ ህዝቡ የሮጡት። እየጮሁ ነው፣ እብድ ነው የሆኑት። ለምን? መመለክ የሚገባው እውነተኛ አምላክ እግዚአብሔርን እንጂ ራሳቸውን የሚሰብኩ ስላልነበሩ። የዛሬ ሐዋርያት ነቢያት ስማቸውን የሾሙ ሰልፍ አፖይንትድ የሆኑ ሰዎች ይህን እድል ቢያገኙ ምን ያደረጉ ነበር? ምን ያደረጉ ነበር? እግዚአብሔር ይፈውሰን። ወደ ህዝቡም የጮሁ እንዲህ አሉ፣ እናንተ ሰዎች ይህን ስለምን ታደርጋላችሁ? እኛ ደግሞ እንደናንተው የምንሰማ ሰዎች ነን። ከዚህም ከንቱ ነገር ሰማይንና ምድርን ባህርንም በእርሱም ያለውን ሁሉ ወደ ፈጠረ ወደ ሕያው እግዚአብሔር ዞር እንድትሉ ወንጌልን እንሰብካለን አሏቸው። ምንድናችሁ እናንተ ሰዎች? እኛ እንደናንተው ነን። ልዩነታችን እኛ ሰማይንና ምድርን የፈጠረ ብቸኛ አምላክ እግዚአብሔር እሱን እንሰብካለን። እኛ አማልክት አይደለንም፣ እውነተኛ አምላክ የሆነውን። እናንተም ከዚህ ከሐሰተኛ አማልክቶች ወደ እውነተኛ አምላክ ወደ እግዚአብሔር ዞር እንድትሉ ብቸኛ መፍትሄ የሆነውን ወንጌልን እንሰብካለን አሉ። ይገርማል። ማንነታቸውን ገለጡ። እንደናንተው ሰዎች ነን። በእኛና በእናንተ መካከል ልዩነት የለም። ልዩነቱ ተልእኳችን ነው። ለእናንተ ሰማይንና ምድርን የፈጠረው እግዚአብሔር እሱን የእሱን ወንጌል እንሰብካለን። እንደናንተው ሰዎች ነን። እንደናንተ ሰዎች ነን ስትል ሰዎችን ሰዎች ያሰኛቸው ነገሮች ሁሉ እኛም ጋር አለ። ድካም አለ፣ ስንፍና አለ፣ ዝለት አለ፣ ኃጢአት አለ። ሰው ነን። የምንሰብከው ግን ሰማይንና ምድርን የፈጠረውን የሚገልጠውን የእግዚአብሔርን ወንጌል ነው አሏቸው። ማንነታቸውን ገለጡ። ወደ እግዚአብሔር ዞር እንዲሉ ወደ እግዚአብሔር አመለከቱ። ሐዋርያት ሥራ ወደ እግዚአብሔር በሚያመለክቱ አገልጋዮች የተሞላ መጽሐፍ ነው። ሐዋርያ ሥራ ምዕራፍ 3 ላይ ሄዳችሁ ስትመለከቱ ያ ሽባ በተተረተረ ጊዜ ሰው ሁሉ በዮሐንስና በጴጥሮስ ላይ አይኖቻቸውን ባዞሩ ጊዜ ስለምን እኛን ትኩር ብላችሁ ትመለከታላችሁ አላችሁ። እኛን ትኩር ብላችሁ የተፈወሰውንም እኛንም ለምን ትኩር ብላችሁ ትመለከታላችሁ አላችሁ። ይህንን እኮ ያደረግነው እኛ አይደለን፣ እናንተ የሰቀላችሁትን ኢየሱስ ክርስቶስን እግዚአብሔር ስሙን አክብሮ በዛ ስም ባለው እምነት ላይ እግዚአብሔር የሰራው ስራ ነው። ስለዚህ ወደ ክርስቶስ ተመልከቱ አላቸው። እነዚህም ሰዎች በዚህ ስፍራ ጴጥሮስ ልክ እንደዚሁ
ባርናባስና ጴጥሮስም ወደ ክርስቶስ ተመልከቱ፣ ወደ እግዚአብሔር ተመልከቱ፣ ወደዛ ዞር በሉ፣ እኛን አትዩን። በእናት አና ወገኖች ራሳችሁን ለማሳየት አታገልግሉ። ሰው ራሱን ለማሳየት አገልግሎቱን ለማሳየት ጸጋውን የበለጠ እንደሆነ ለማሳየት የሚያገለግል ከሆነ እግዚአብሔርን አይደለም የሚያገለግለው። ሐሰተኛ አገልጋይ የቱንም ታምራትና ድንቅ ቢያደርግ እነዚህ ሰዎች ግን ያሉት ክርስቶስን ተመልከቱ፣ ወደ እግዚአብሔርን ተመልከቱ ብሎ ይህንን ተግዳሮት፣ ይህንን ፈተና፣ ይህንን የክብር ፈተና፣ ይህንን የዝና ፈተና፣ ይህንን የብልጽግና ፈተና፣ ይህንን የከፍታ ፈተና ራሳቸውን በማዋረድ አመለጡ። እውነተኛ ማንነታቸውን በመግለጥ አመለጡ። ወደ እግዚአብሔር በማመልከት እነ ሰዎች ወደዛ እንዲያዩ አይኖቻቸውን እንዲያነሱ በማድረግ አመለጡ። ወንጌልን ተከትሎ የሚፈንጣ ፈተና ይሄ አደገኛው ፈተና ነው። ብዙዎችን የጣለ እድሜ እንዳይኖራቸው ያደረገ ሁለትና ሶስት ዓመት በላይ እግዚአብሔር አይታገስም። እንደዚህ አይነት ሰዎችን በምድራችን ላይ ተነሱ፣ እዚህ ቦታ ላይ ደረሱ የተባሉ ሰዎች የት ነው ያሉት? በወንጌል አገልግሎት ውስጥ ዛሬ አሉ ወይ? ለምን እግዚአብሔር ዞር አደረገ? ክብሩን ስለሚወስዱ፣ ክብሩን ስለሚጠጡ። እግዚአብሔር ቀናተኛ አምላክ ነው። ምን ማለት መሰላችሁ? እግዚአብሔር ክብር በማይገባ ስፍራ ላይ እንዲሆን እግዚአብሔር አይፈቅድም። ቀናተኛ አምላክ ማለት ምቀኛ አምላክ አይደለም ማለት አይደለም። የማይገባ የእግዚአብሔር ክብር የሚገባው ለእግዚአብሔር ብቻ ስለሆነ ያ ክብር ማንም ጋር እንዲሆን እግዚአብሔር አይፈልግም። ከዚህ የተነሳ እግዚአብሔር ዞር ያደርጋል። በእግዚአብሔር ክብርን አትሻሙ። የእግዚአብሔርን ክብር አንሻማ። እድል አገኘን፣ አጋጣሚ አገኘን፣ በር ተከፈተልን ብለን ይህንን አናድርግ። በዚህ ስፍራ ላይ የምንመለከተው ይህንን ነው። ራሳቸውን ከዚህ ፈተና መለጡ። ሶስተኛ ፈተና ማለት ነው። አንደኛው በእግዚአብሔር ቃል በመናገር በተደረገው ተአምራት ምክንያት ማመን የሚገባ ሰው በማመኑ ጳውሎስ ከዛ ፈተና ሲያልፍ እንመለከታል። ሁለተኛውን ደግሞ እያገለገሉ ከቆዩበት ከተማ ሸሽተው ወደ ሌላ ከተማ በመሄድ ወንጌልን ሲሰብኩ እንመለከታል። የማንሸሸው ከወንጌል እንጂ ከምድር፣ ከቦታ፣ ከከተማ፣ ከአጥቢያ ወደ አጥቢያ፣ ከቦታ ወደ ቦታ እግዚአብሔር በመራን ልክ መሄድ አለብን። ይህ ማምለጫ መንገድ ነው። አገልግሎታችንን የምናድንበት መንገድ ነው። ቶክስ ስትካፈት አትኑር። አልተጠራንም ለመታወቀስ። ሶስተኛው የክብርና የዝና ነው። እግዚአብሔር ካደረገው ተአምራት የተነሳ በእነሱ ሊሰጣቸው የማይገባው ክብር ሲመጣላቸው ነው የምንመለከተው። የአምልኮ ክብር፣ የዝና ክብር፣ የሀብት ክብር። በሬዎችን ነው ይዞላቸው የመጡት እኮ። ዶላር ነው ይዞላቸው የመጡት ማለት እኮ ነው። ወርቅ ነው ይዞላቸው የመጡት ማለት ነው። እኔ ላገለገልኩትና ለሰበኩት ወንጌል በዚህ ብቻ ነው እንደሚለካው ጨምራችሁ አምጦ የሚሉ ሰዎች አሉበት ዘመን አልነበረም። አይመጥንም የኔን ጸጋ ይሄ ገንዘብ ብርና ወርቅ ጨምሩ የሚሉበት ዘመን አልነበረም። ጸጋ በብር አይመነዘርም። ጸጋ ድሮም ቢሆን የኛ አይደለም። ስጦታ የኛ አይደለም፣ የእግዚአብሔር ነው። የእኛ ባልሆነው ነገር ልናስከፍል አይገባም። እግዚአብሔር ተአምራትንና ድንቅን ያደረገ፣ ሽባው ተተረተረ፣ ሰዎች ከዚህ የተነሳ እግዚአብሔርን አየን ብለው መጡ። ስለዚህ ወደ እግዚአብሔር አመለከቱ፣ ራሳቸውን አዋረዱ፣ ማንነታቸውን ገለጡ። እንደናንተ ሰዎች ነን የሚሉት ሰዎች ለብሰው እንደሚሄዱ እያወቁ ልብሳቸውን የቀደው ከሰዎችን በታች እንደሆኑ ራሳቸውን አሳዩ። ከዚህ ፈተና አመለጡ። እግዚአብሔር ከክብር ፈተና ይጠብቃችሁ። ምን ያህል እንደሚጥል እንደሚያዋርድ አውቃለሁ። አንድ ትንቢት በሰመረልን እና በሰራልን እና በያዘልን ጊዜ አራት ትዕቢት በልባችን ይወልዳል። ያንን ትዕቢት ካላፈረስ ነው ሁለተኛ ትንቢት ላይ አንደርስም። ትንቢት እና ትዕቢት እግዚአብሔር የረዳቸው የእግዚአብሔር ሰዎች ግን ራሳቸውን በማዋረድ ማንነታቸውን በመግለጥ ሰዎችን ወደ እግዚአብሔር ዞር እንዲሉ በማድረግ ወደ እነሱ ሳይሆን፣ ወደ አገልግሎታቸው ሳይሆን፣ ወደ ጸጋቸው ሳይሆን፣ እግዚአብሔር በእጃቸው ወደ ሰራው ስራ ሳይሆን፣ ወደ እግዚአብሔር ወረድ ራሱ አይኖቻቸውን እንዲያነሱ በማድረግ ከዚህ ፈተና አመለጡ። ወንጌል እና ፈተና፣ ወንጌል እና ተቃውሞ፣ ወንጌል እና ስደት የአንድ ሳንቲም ሁለት ገጽታዎች ናቸው። እውነተኛ ወንጌል የምንሰራ ከሆነ በየዘርፍ
የጠንቋዮች ፈተና ቢሆን የአሳዳጆች ፈተና ቢሆን ክብርን እና ዝናን ይዘው የሚመጡ የውስጥ ሰዎች ፈተና ቢሆን ዙሪያችንን ከቦ ያለ ስለሆነ ከጳውሎስ ምላሽ ከጳውሎስ ቡድን ምላሽ በመማር እግዚአብሔርን አክብረን እንገኝ። እግዚአብሔር ይርዳን። እንጸልይ። ጌታ ሆይ እናመሰግናለን ለዚህ ለከበረው ወንጌል አገልግሎት ሁላችንንም ስለጠራ። በአገልግሎታችን ውስጥ እግዚአብሔር አምላካችን ሆይ አንተን አስከብረን አንተን አሳይተን ማለፍ እንድንችል ይሁንልን። እግዚአብሔር ሆይ በብዙ ፈተና እንድናልፍ አንተ ከኛ ጋር ሆነ ቃልን እንድንሰራና እንድናገለግል የጠራህን አምላክ የቀደሙት አባቶቻችን በሄዱበት መንገድ መሄድ እንድንችል ይህ ቃል በሚሰሙትና በሚያዩት ሰዎች ህይወት ውስጥ ሥራ ይስራ። በጌታ በኢየሱስ ክርስቶስ ስም አሜን። ጌታ ይባርካችሁ። እንደተለመደው ይህንን ቪዲዮ ፌስቡክ ላይ ለጥፋለሁ። ወስዳችሁ መጠቀም ትችላላችሁ። ሰብስክራይብ አድርጉ፣ ለሌሎችም አካፍሉ። ቤተክርስቲያናችን የንጉሱ ህያው ዓለም አቀፍ ቤተክርስቲያን ትባላለች። አዲስ አበባ ላይ በቅርብ ተከፈታለ። በተለይም በአራብሳ አካባቢ ያላችሁ ወንድሞች ታገኙናላችሁ። እዛ መታችሁ ከኛ ጋር ጌታን ማመለክ፣ በጌታ ቃል ማደግ፣ ከፍቅሬን መቀበል፣ ፍቅሬን መስጠት፣ ለእግዚአብሔር ቃልና አገልግሎት ማደግ ትችላላችሁ። እግዚአብሔር ይርዳችሁ። ስልኬ 0911134937 ነው። በዚህ ስልክ አግኙኝ። እግዚአብሔር ይባርካችሁ። እዚህ ላይ እናበቃለን። ወዳቻለሁ። በሚቀጥለው እስከምንገናኝ ድረስ ጌታ ከእናንተ ጋር ይሁን።